ብሎክቼን ላይ ካሉ ትልልቅ ኢኮሲስተሞች መካከል የቴሌግራሙ የቶን ብሎክቼን ኢኮሲስተም አንደኛው ነው። በተጨማሪም ብዙ ጊዜ እንደሰማችሁት እንግዲህ የቶን ብሎክቼን ኢኮሲስተም ላይ ካሉ ቶክኖች መካከል ዋንኛው ቶን ኮይን ነው። ያው በቅርብ ሊስት የተደረገው ኖት ኮይንንም መጨመር ትችላላችሁ። ታዲያ ቶን ኮይን ወይም ቶንን ከምትጠቀሙባቸው ወይም ደግሞ ሆልድ ከምታረጉባቸው ዋሌቶች መካከል ዋናና ግንባር ቀደም የሚባለው የቴሌግራም ዋሌት ነው። ብዙዎቻችሁ እንደምታውቁት ደግሞ ኖት ኮይን ሊስት ከተደረገ በኋላ ኢትዮጵያ ውስጥ በጣም ብዙ ሰው የቴሌግራም ዋሌትን መጠቀም ጀምሯል። በዚህ ሰሞንም በተደጋጋሚ ስጠየቃቸው ከነበሩ ጥያቄዎች መካከል የቴሌግራም ዋሌት አጠቃቀም ፉል ጋይድ እንድሰራ ነበር። ስለዚህ በዛሬው ፉል ቪዲዮም እንዴት የቴሌግራም ዋሌትን መጠቀም እንደምትችሉ በዝርዝር እንመለከታለን። ከአካውንት አከፋፈት ጀምሮ እስከ አድቫንስድ ሌቭሉ ድረስ በዝርዝር የምንመለከት ይሆናል። ከእናንተ የሚጠበቀው ቪዲዮን ላይክ፣ ቻናሉን ሰብስክራይብ ማድረግ ነው። እዚህም የፉል ጋይድ ቪዲዮ ላይ እንግዲህ ወደ 6 የሚደርሱ ክፍሎችን ታገኛላችሁ። እያንዳንዳቸውን ከፈለጋችሁ በቻፕተር ከስር ታገኟቸዋላችሁ። የፈለጋችሁትን ለይታችሁ መመልከት ትችላላችሁ። እንዳልኳችሁ ቪዲዮን ላይክ፣ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ። ወደ ቪዲዮ እንግባ። ፈርስት እንግዲህ በዚህኛው ክፍል ወደ ቴሌግራም አፕ እንገባና በቀላሉ የቴሌግራም ዋሌት ክሬት እናደርጋለን። የቴሌግራም አፓችሁ ላይ ስትገቡ ከላይ በኩል 3 መስመሮች አሉ። እሱን አንዴ ክሊክ ታደርጉታላችሁ። ከዛ የዋሌት የሚል ኦፕሽን እንፈልጋለን። እንደምታዩት አዲስ ከሆነ አካውንቱ ወይ ደግሞ ዋሌት ከሌላችሁ የቴሌግራም አካውንታችሁ ላይ አይመጣም። ስለዚህ ለዛ መፍትሄ የሚሆነው ባክ እናደርገውና የሰርች ቦታው ላይ ዋሌት ብለን ሰርች እናደርጋለን። ዋሌት ብለን ሰርች ስናደርግ የተለያዩ ቦቶች ይመጣሉ። እኛ የምንከፍተው ግን ትክክለኛውን ቬሪፋይድ የሆነውን የቴሌግራም ቦት ነው። እንደምታዩት ከስሙ ዋሌት ከሚለው ቀጥሎ የቬሪፊኬሽን ባጅ አለው። እሱን አንዴ ክሊክ አድርጋችሁ ትከፍቱታላችሁ። ከዛ በዚህ መልኩ ሲመጣላችሁ ስታርት የሚለውን አንዴ ክሊክ ታደርጋላችሁ። ስታርት የሚለውን እንደነካችሁት ኦፕን ዋሌት የሚል በተን ይመጣላችኋል። እሱን አንዴ ትነኩታላችሁ። ከዛ እንደምታዩት በዚህ መልኩ ይመጣል። አግሪ ቱ ዘ ተርም ኦፍ ዩዝ የሚለውን ሰሌክት አድርጋችሁ ስታርት ትሉታላችሁ። ዋሌቱን ይከፍትልናል ማለት ነው። ከዛ ሌትስ ጎ የሚለውን ትነኩታላችሁ። እሱን እንደነካችሁት ወደ ዋሌቱ ዳሽቦርድ ይወስደናል። አሁን ባክ እናድርገውና በዛኛው በተን እንገባለን። ከላይ በኩል ያለውን የሶስቱ መስመሮች ትነኩታላችሁ። ከዛ እንደምታዩት አሁን ዋሌት የሚል ኦፕሽን ተጨምሯል። ቅድም ዋሌት የሚለው አልነበረም። አሁን ግን ኦልሬዲ አካውንቱን ስለከፈትን ዋሌት የሚለው በተን ይመጣል። እሱን ክሊክ ታደርጉታላችሁ። እንደምታዩት ወደ ዳሽቦርድ ይወስደናል። ከላይ በኩል ቶታል ባላንሱ አለ። ከስር ደግሞ አሴቶቹ አሉ፣ የተለያዩ ቶክኖቹ ማለት ነው። ዩኤስዲቲ፣ ቶን ኮይን፣ ቢትኮይን፣ ኖት ኮይን፣ በአጠቃላይ የቴሌግራም ዋሌት ላይ ያሉትን ቶክኖች ፊት ለፊት ያመጣላችኋል። ሶ በሁለተኛው ክፍል ደግሞ ዳሽቦርድ ላይ ያሉትን ሁሉንም ነገሮች የሚያሳያችሁ ይሆናል። ወደዛኛው ክፍል እንግባ። ሶ በዚህኛው ክፍል ደግሞ ዳሽቦርዱ ላይ ገብተን ያሉትን ነገሮች በዝርዝር አሳያችኋለሁ። ከላይ ያሉትን 3 መስመሮች ንኳቸውና ዋሌት የሚለውን አንዴ ክሊክ አድርጉት። ከዛም ወደ ዋሌቱ ያስገባቸዋል። ቅድም የከፈትነው አዲስ ዋሌት ነበር። አሁን ግን የተወሰነ ባላንስ ባለው ዋሌት ነው ዳሽቦርዱን ማሳያችሁ። ደ ፈርስቲንግ እንግዲህ እዚህ ቴሌግራም ዋሌታችሁ ዳሽቦርድ ላይ የምታዩት ቶታል ባላንሱን ነው የመጀመሪያው ከላይ በኩል ያለው። ከስር ደግሞ እዚህ ሴንድ፣ አድ ክሪፕቶ ኤክስቼንጅ እና ፒቱፒ ማርኬት የሚሉት በተኖች ናቸው። ከስር ደግሞ ቶክኖቹ አሉ እንደ ዩኤስዲቲ፣ ቶን ኮይን፣ ቢትኮይን እና ኖት ኮይን። ከፊት ለፊት ደግሞ የነሱ ባላንሳቸው አለ። ከዛ ደግሞ ከላይ እንዳልኳችሁ ቶታል ባላንሱ አለ፣ የነሱ ድምር ማለት ነው። ሌላው ደግሞ እዚህ ጋር ከምታገኙት መካከል ከዚህ ከዩኤስዲቲ ከፍ ብሎ ያለው ቶን ስፔስ የሚለው ነው። ቶን ስፔስ ማለት አክቹዋሊ ከዚሁ ከቴሌግራም ዋሌት ጋር ተመሳሳይ ሆኖ እዛው ቴሌግራም ላይ የምታገኙት ሌላ ዋሌት ነው። ከፈለጋችሁ ከዚህ ከቴሌግራም ላይ ሪሙቭ አድርጋችሁ ሌላ አዲስ ቶን ስፔስ ክሬት ማድረግ ትችላላችሁ። ሎጊን ሎግ አውት ያደረጋችሁትን ደግሞ እንደ አዲስ ሎጊን ማድረግም ትችላላችሁ። የቪዲዮ አራተኛ ክፍል ስለ ቶን ስፔስ ስለሆነ እዛ በደንብ ነግራችኋለሁ። ሰው አሁን እዚህ ጋር ሊሆን እንጨርስ። መጀመሪያ ከላይ በኩል ሴንድ ኤንድ አድ ክሪፕቶ የሚል አለ። ሴንድ የሚለው የተለያዩ አሴቶቻችሁን ለመላክ ስትፈልጉ ነው። ሁለተኛው ደግሞ አድ ክሪፕቶ የሚለው ሪሲቭ ማድረግ ስትፈልጉ ነው። ከሌላ ከኤክስተርናልም ሊሆን ይችላል ሪሲቭ ማድረግ ስትፈልጉ ነው። ሶስተኛው ደግሞ እዚህ ጋር የምታዩት ኤክስቼንጅ የሚለው ለምሳሌ ዩኤስዲቲን ወደ ቶን ኮይን፣ ቶን ኮይንን ወደ ቢትሲ፣ ቢትኮይንን ደግሞ ወደ ኖት ኮይን ኤክስቼንጅ ማድረግ ብትፈልጉ በሱ በኩል ነው ኤክስቼንጅ የምታደርጉት። ሌላው ደግሞ ፒቱፒ ማርኬት የሚለው ከፈለጋችሁ ያሏችሁን አሴቶች መሸጥ ብትፈልጉ፣ ካልሆነ ደግሞ መግዛት ብትፈልጉ እዚህ ፒቱፒ ማርኬት ላይ ነው። የምትገዙትም የምትሸጡትም ለሌሎች ሰዎች ነው። እንደናንተ እናንተ መሸጥ ስትፈልጉ መግዛት የሚፈልጉ እናንተ መግዛት ስትፈልጉ ደግሞ መሸጥ የሚፈልጉ ሰዎች አሉ። ሌላውና እዚህ ዳሽቦርዳችሁ ላይ ካሉ ነገሮች መካከል ደግሞ እዚህ ከላይ በኩል ያለው የዚህ የኪውአር ኮዱ በተን ነው። እሱ እንግዲህ ሴንድ ማድረግ ስትፈልጉ የሆነ አሴት መላክ ከፈለጋችሁ
ለምሳሌ ሪሲቭ የሚያደርጋችሁ ሌላ የሚቀበላችሁ ሰው አጠገባችሁ ከሆነ ኪዋር ኮዱን የአድሬሱን ኪዋር ኮዱን ያሳያችኋል። እናንተ ይሄን ነክታችሁ ስካን አድርጋችሁ ምንም አምጥታችሁ ኮፒ ፔስት ማድረግ ሳይጠበቅባችሁ መላክ ያስችላችኋል። ሌላው ደግሞ ከላይ በኩል ያሉትን 3 ዶቶች ስትነኩት የምታዩዋቸው ሴቲንጎች ይመጡላችኋል። የመጀመሪያው ኦፕን ቦት የሚለው ነው። ሁለተኛው ደግሞ ሴቲንግ የሚለው ነው። ሌላው ሶስተኛው ላይ ያለው ደግሞ ምን አንድ ኔትወርክ እንብትላችሁ ሪሎድ ማድረግ ትችላላችሁ ፔጁን። አራተኛ ላይ ያለው ደግሞ እዚህ ጋር ይሄንን የዚህ ዋሌቱን ብቻ ሆም ስክሪናችሁ ላይ አድ ማድረግ ትችላላችሁ። እሱን ስትነኩት እንደምታዩት ዋሌቱን ብቻ ወደ ሆም ስክሪናችሁ አድ ያደርግላችኋል። ሁሌ መግባት ስትፈልጉ በቴሌግራም በኩል ሳይሆን እዚህ ጋር ሆም ስክሪኑ ላይ አድ በመትደረገው እሷን ክሊክ በማድረግ ወደ ፔጃችሁ ወደ ዋሌታችሁ ቀጥታ መግባት ትችላላችሁ ማለት ነው። ሌላው ደግሞ እዚህ የቴሌግራም ዋሌታችሁ ሴቲንግ ውስጥ ያሉ አንዳንድ ነገሮችን እንመልከት። ሴቲንግ ውስጥ ስትገቡ መጀመሪያ ላይ የቶን ስፔስ ነው የምታገኙት። እሱ ውስጥ ገብታችሁ የቶን ስፔስን ሴኩሪቲ ፍሬዝ ማየት ከፈለጋችሁ ደግሞ ቶን ስፔሳችሁን ከዚህ አካውንታችሁ ከዋሌታችሁ ሪሞቭ ማድረግ እንዲሁም ደግሞ እንደ አዲስ ሎጊን ማድረግ ትችላላችሁ። ሁለተኛው ደግሞ ፓስኮድ ነው። እንደምታዩት እዚህ ጋር ፓስኮድ ሴታፕ ካላደረጋችሁ ሴታፕ አድርጉ። ከዛ ውስጥ ገብታችሁ ደግሞ ፓስኮዱን እንደ አዲስ ቼንጅ ማድረግ፣ ሪከቨሪ ኢሜል አድ ማድረግ እንዲሁም ደግሞ ፓስኮዱን ከፈለጋችሁ ኦፍ ማድረግ ትችላላችሁ። ፓስኮድ እንግዲህ በጣም አስፈላጊ ነገር ነው። ከጥቅሞቹ መካከል ዋነኛው እንግዲህ ፔመንት ስንከፍል ይህንን አሁን እዚህ ጋር ያስገባነውን ፓስኮድ ይጠይቀናል። ይህ ደግሞ ለዋሌታችሁ ደህንነት በጣም አስፈላጊ ነው። ሌላው ደግሞ የዚህ የዋሌቱ ላንጉዌጅ ነው። እሱ ውስጥ ገብታችሁ የተወሰኑ ላንጉዌጆችን ታገኛላችሁ። ያው እንደምታውቁት ለእኛ የሚሆነው ደግሞ እንግሊዝኛ ስለሆነ እሱን ሰሌክት አድርገን እንወጣለን። ጀስት እንድታውቁት ያክል ነው ማሳያችሁ። ሌላው ደግሞ የዋሌቱን ከረንሲ መቀየር ትችላላችሁ። እንደምታዩት የኢትዮጵያ ብር አለ፣ የግሬት ብሪቲሽ ፓውንድ አለ፣ ብቻ የሁሉም ሀገራቶች ከረንሲ አለ። እናንተ የምትፈልጉትን ከረንሲ ሰሌክት ማድረግና ቶታል ባላንስ የሚለው ላይ እዚህ ሰሌክት ባደረጋችሁት መልኩ ይመጣላችኋል ማለት ነው። ለምሳሌ እዚህ ጋር ብርን ሰሌክት ካደረጋችሁ ቶታል ባላንስ ላይ በብር ይጻፍላችኋል። ዶላር ወይ ደግሞ ዩኤስዲን ሰሌክት ካደረጋችሁ ደግሞ እዛ ቶታል ባላንሱ ላይ ዳሽቦርዳችሁ ላይ በዩኤስዲ ይጻፋል ማለት ነው። ሌሎቹ እንግዲህ ከስር ያሉት እዚህ ኮንታክት ሰፖርት እንዲሁም ደግሞ ሌሎችም አሉ። በዋናነት ከነዚህ የሚጠቅማችሁ ከሶስቱ የዋሌት ኒውስ የሚለው በተጨማሪ ደግሞ ከላይ በኩል ያለው ኮንታክት ሰፖርት የሚለው ነው። እሱን ክሊክ ስታደርጉት ወደ ቦት ያስገባችኋል። ስታርት የሚለውን ነክታችሁ ላንጉዌጅ ሰሌክት ታደርጉለታላችሁ። ከዛ ፕሮብለማችሁ ከስር ይዘረዘርላችኋል። ለምሳሌ እኔ ዋሌት የሚለውን ነካሁት። ከዛ ዋሌት የሚለውን ስትነኩት ደግሞ ከዛ መካከል ደግሞ ያሉትን ያመጣላችኋል። ብቻ እናንተ የገጠማችሁን ፕሮብለም ሊገልጽ የሚችል በተን ይመጣል። እሱን አንዴ ክሊክ አድርጋችሁ ከስተመር ሰፖርቱን ኮንታክት ማድረግ ትችላላችሁ ማለት ነው። ሶ ዳሽቦርዱ ላይ ያሉት አስፈላጊ የሚባሉ ነገሮች እንግዲህ እነዚህ ናቸው። ይሄኛውን ክፍል ጨርሰናል። በኔክስት ክፍል ደግሞ የተለያዩ አሴቶችን ሴንድ ማድረግ፣ መላክ፣ በተጨማሪ ደግሞ ሪሲቭ ማድረግ፣ መቀበልና ከፈለግን ደግሞ ስዋፕ ማድረግ ወይም ደግሞ ወደ ሌሎች አሴቶች ለምሳሌ ኖት ኮይንን ወደ ዩኤስዲቲ፣ ዩኤስዲቲን ወደ ቶን ኮይን እንዴት ኤክስቼንጅ ማድረግ እንደምንችል የማሳያቸው ይሆናል። ወደዛኛው ቪዲዮ እንሂድ። ሶ በዚህኛው ክፍል ደግሞ እዚህ ጋር ያሉን አሴቶች ዩኤስዲቲ ሊሆን ይችላል፣ ኖት ኮይን፣ ቶን ኮይን ሊሆን ይችላል፣ እንዴት ወደ ሌላ ቦታ ወደ ሌላ ኤክስተርናል ዋሌት ሊሆን ይችላል፣ እዚህ ወዳለ ቴሌግራም አካውንት ሊሆን ይችላል፣ እንዴት መላክ እንደምንችል መቀበል እንደምንችል እና ኤክስቼንጅ እንዴት እንደምናደርግ አሳያችኋለሁ። ወደ ዋሌታችሁ ግቡ። ሶ ፈርስት እንግዲህ ሴንድ የሚል አለ። እሱን አንዴ ክሊክ እናደርገዋለን። መጀመሪያ እንዴት እንደምንልክ ነው የምናየው። ሶ እዚህ ጋር ያለውን ሴንድ የሚለውን በተን አንዴ ክሊክ እናደርገዋለን። ክሊክ ስታደርጉት ሶስት አማራጮች አሉ። ዩር ቴሌግራም ኮንታክት የሚለው የመጀመሪያው ነው። ሶ እሱን መጀመሪያ በደንብ እንየው። ዩር ቴሌግራም ኮንታክት ማለት እናንተ ቴሌግራም ላይ የምታወራቸው ኮንታክቶቻችሁ አሉ አይደለ? ወደ እነሱ መላክ ትችላላችሁ። ያ ማለት እነሱ ዋሌት ካላቸውና ኢሊጂብል ከሆኑ መቀበል የሚችሉ ከሆነ ልክ እሱን ስትነኩት ኮንታክቶቻችሁ እንደምታዩት ያመጣላችኋል። ከፈለጋችሁ የምትፈልጉትን ኮንታክት አንዱን ክሊክ ታደርጉታላችሁ። ከዛ ወደ ዋሌታችሁ ሪዳይሬክት ያደርገውና የምትፈልጉትን ባላንስ እንዲሁም ደግሞ የመላክ የምትፈልጉትን አሴት እንደምታዩት ቶን ኮይን፣ ዩኤስዲቲ እና ኖት ኮይን ይላል። የትኛውን እንደሆነ ያስመርጣችኋል። እሱን ሰሌክት አድርጋችሁ ባላንሱን ከጻፋችሁ በኋላ ወዲያውኑ ኢንስታንትሊ ለዛ ሰው የላካችሁት አሴት ይደርሰዋል ማለት ነው። ሌላው እዚህ ጋር ስትልኩ አሪፍ የሚያደርገው ነገር ደግሞ ለኮንታክታችሁ በዚህ በቴሌግራም ኮንታክት በኩል ስትልኩ ምንም አይነት ፊ የለውም። ለምሳሌ ወደ ኤክስተርናል ዋሌት ስትልኩ ዩኤስዲቲ ሁለት ዩኤስዲቲ ይቆርጣችኋል። 10 ብትልኩ 8 ነው የሚደርሰው።
እዚሁ ግን ቴሌግራም ላይ ላለ ኮንታክታችሁ እዚሁ ከቴሌግራም ወደ ቴሌግራም ከሆነ ፊየሎ ማስተር ብትልቁ 10 ነው የሚደርሰው ሰው አሪፍ ያደርጋል ባክ እናደርገውና ደግሞ ሁለተኛው ላይ ኤክስተርናል ዋሌት የሚላለ እሱን እንመልከት ኤክስተርናል ዋሌት ማለት ከቴሌግራም ውጭ እንደነ ባይናንስ ሊሆን ይችላል ሌሎችም ዋሌቶች እንደ ባይቢትም ሊሆን ይችላል ወደዛ መላክ ስትፈልጉ ነው እሱን አንዴ ክሊክ ስታደርጉት መላክ የምትፈልጉትን አሴት ያስመርጣችኋል ለምሳሌ አንደኛው የዩኤስዲቲን አድርጌ ኔክስት ለዋለሁ እናንተ የምትፈልጉትን መላክ የምትፈልጉትን ነው ሰሌክት የምታደርጉት ኦልሞስት አራቱም ቶክኖች አሉ እዚህ ጋር ከዛ አንዱን ስትመርጡ ለምሳሌ ዩኤስዲቲን ከመረጣችሁ በዚህ መልኩ ይመጣላችኋል አድሬስ አስገቡ ይላችኋል ከስር ደግሞ ኔትወርኩን ያስመረጣችኋል withdrawal network እዚህ ጋር መጠንቀቅ ያለባችሁ ዩኤስዲቲ ከሆነ የመረጣችሁት TRC 20 ነው የምትነኩት so TRC 20 ሰሌክት ታደርጋላችሁ ከዛ መላክ ወደምትፈልጉት ዋሌት ትገቡና የTRC 20 የዩኤስዲቲ TRC 20 አድሬስ ኮፒ እናደርጋለን ማለት ነው ለምሳሌ እኔ አሁን ወደ ባይናንስ ነው መላክ የምፈልገው ስለዚህ ወደ ባይናንስ ገብቼ የTRC 20 አድሬሴን ኮፒ አድርጌ ያመጣለሁ ማለት ነው እንዳልኳችሁ ዩኤስዲቲ ከሆነ መላክ የምትፈልጉት ሌላም ቦታ ቢሆን ኔትወርክ ሲያስመርጣችሁ TRC 20 ከሆነ ከዛም ሄዳችሁ ኮፒ የምታደርጉት የTRC 20 ነው ለምሳሌ የBEP 20 ኮፒ አድርጋችሁ የምታስገቡለት ከሆነ ገንዘባችሁ አየር ላይ ነው የሚቀረው በቃ አይመለስም ወደዛም አይደርስም ምክንያቱም ኔትወርኩ ተመሳሳይ መሆን አለበት ይሄ እንደምታዩት አሁን ወደ ዋሌት የገብቻለሁ ወደ ባይናንስ ከዛ ዩኤስዲቲን መረጥኩ የመጀመሪያው TRC 20 ከዛ እሱን አድሬስ ኮፒ አድርጋለሁ ማለት ነው ኮፒ ካደረኩኝ በኋላ እዚህ ጋር አምጥቼ ፔስት አድርጋለሁ ከዛ እንደምታዩት አሁን ኮንቲኒው የሚለው በተን ይበራልኛል ሶ ባክ አድርገውና ኮንቲኒው የሚለውን እነካለሁ የምፈልገውን ባላንስ አስገብቼ ቀጥታ ሴንድ ማድረግ ነው ትንሽ ሰከንድ ወይ ደሞ ደቂቃዎችን ከቆየ በኋላ ወደ ዋሌታችሁ ይገባል ማለት ነው እንዳልኳችሁ ወደ ኤክስተርናል ዋሌት ስትልኩ ሁለት ዩኤስዲቲ ይቆርጣችኋል ፊያለው ከቴሌግራም ወደ ኤክስተርናል ስትልኩ ሌላውና ሶስተኛው ደግሞ ወደ ቶን ስፔስ ነው ሶስተኛ ላይ ያለው አማራጭ ዩር ቶን ስፔስ ነው የሚለው እሱን ክሊክ ስታደርጉት ከዚህ ከቴሌግራም ዋሌታችሁ ከመጀመሪያው ቴሌግራም ዋሌታችሁ እዛው ወዳለው ቶን ስፔሳችሁ ወዲያውኑ መላክ ትችላላችሁ እንደምታዩት ዩኤስዲቲ ቶን ኮይን እና ኖት ኮይንን ወደ ቶን ስፔሳችሁ መላክ ትችላላችሁ የምትፈልጉትን ሰሌክት ካደረጋችሁ በኋላ የምትፈልጉትን ባላንስ ትጽፋላችሁ ለምሳሌ እኔ እስኪ እዚህ ጋር የሆነ ትንሽ አማውንትም ቢሆን ቶን ኮይን አለኝ እሱን 0.03 ቶን የሚሆን ወደ ቶን ስፔስ ልካለው ስለሚቻል ማለት ነው ትንሽ ባላንስ እንደምታዩት እዚህ ጋር ኮንፈርም ኤንድ ሴንድ ማድረግ ነው የሚጠበቅብኝ ወዲያውኑ ወደ ቶን ስፔስ ይገባል ማለት ነው እዚህ ጋር እንደተመለከትነው እንግዲህ የቴሌግራም ዋሌታችሁ ላይ የተለያዩ አሴቶችን ከቴሌግራም ዋሌታችሁ ለመላክ በእነዚህ በሶስቱ ነው ሶ በዝርዝር አይተናቸዋል አሁን ደግሞ እንዴት ሪሲቭ እንደምታደርጉ እንዴት ከሌላ ዋሌት ወደ ቴሌግራም እንዴት እንደምትቀበሉ እንመልከት አድ ክሪፕቶ ሚሊዮን ተነኩታላችሁ የመጀመሪያው ባይ ክሪፕቶ ነው ባይ ክሪፕቶ ምንድነው ካርድ ካላችሁ የዚህ የቪዛ ካርድ ሊሆን ይችላል ወይ ደግሞ ማስተር ካርድ ካላችሁና ባላንስ ካለው በሱ በኩል እዚህ ጋር ያሉትን አሴቶች መግዛት ትችላላችሁ ልክ አሴቱን ሰሌክት ስታደርጉ ከረንሲ የፔመንት ከረንሲውን ያስመርጣችኋል ለምሳሌ እኔ አሁን ዩኤስዲቲ ወይ አይ ሚን ዩኤስዲ አልኩት ባይ ዘ ዩኤስዲቲ እና ዩኤስዲ የሚለያዩ ነገሮች ናቸው ዩኤስዲ ማለት ኖርማል ከረንሲው ዶላር ማለት ነው ዩኤስዲቲ ግን ክሪፕቶ ነው ሶ ሁለቱ እንዳይምታቱባችሁ ሌላ ጊዜ በሰፊው የምናያቸው ይሆናል ሶ አሁን በዩኤስዲ በዶላር ዩኤስዲቲ ነው የምንገዛው እንደምታዩት ክሬዲት ካርድ ዴቢት ካርድ እና የጉግል ፔ አለ እነዚህ የፔመንት ሜቶዶችን ያስመርጣቸዋል ሶ ዴቢት ካርድ ካላችሁ እሱን ሰሌክት አድርጋችሁ ከዛ የካርዱን ዲቴሎች ካስገባችሁ በኋላ ፔመንቱን ሰክሰስፉሊ ፔድ ያደርጋል ከዛ ለምሳሌ በ35 ዩኤስዲ 32 ዩኤስዲቲ ነው መግዛት የምትችሉት እሱን ያሳያችኋል ከዛ ፔመንቱ ወይ ደግሞ አሴቶቹ ወደ ዋሌታችሁ ይገባሉ ሁለተኛ ላይ ደግሞ ፒ2ፒ ማርኬት ነው ፒ2ፒ ማርኬት እንግዲህ ምንድነው ሌሎች ሰዎች አሉ እዚሁ ቴሌግራም ላይ ምናልባትም ኢትዮጵያውያን ይሆናሉ እናንተ መግዛት የፈለጋችሁትን እነሱ መሸጥ የሚፈልጉ እናንተ መሸጥ የምትፈልጉትን ደግሞ እነሱ መግዛት የሚፈልጉ ማለት ነው ሶ ፒ2ፒ ማርኬት ላይ እንግዲህ ቬሪፋይ ማድረግ አለባችሁ ቬሪፋይድ ካደረጋችሁ በኋላ በናሽናል አይዲ እዚህ ጋር መሸጥና መግዛት ትችላላችሁ ሶ እሱን በመጨረሻው ክፍል በክፍል 6 በደንብ ስለምናብራራው ስለምነግራችሁ የፒ2ፒ ማርኬትን አሁን እናልፈዋለን ጊዜ ወስደብናል ሶ ሶስተኛ ላይ ደግሞ ኤክስተርናል ዋሌት ነው ይህ ማለት ቅድም እንዳየነው ለምሳሌ ከቴሌግራም ወደ ባይናንስ እንዳለው ከባይናንስ ወደ ቴሌግራም መቀበል ስንፈልግ ከባይናንስ ልከን ቴሌግራም ላይ ሪሲቭ ማድረግ ስንፈልግ ማለት ነው ሶ ኤክስተርናል ዋሌት የሚለውን ነክታችሁ የምትፈልጉትን ሪሲቭ ማድረግ የምትፈልጉትን አሴት ሰሌክት ታደርጋላችሁ
እሱን ሰሌክት ካደረጋችሁ በኋላ ለምሳሌ እኔ አሁን ኖት ኮይን አልኩት እሱን ስነካው የኖት ኮይን አድሬስ ይሰጠኛል የዩር ኖት አድሬስ ብሎ ማለት ነው ሶ እሱን ኮፒ አድርጌ ባይናንስ ላይ ሰብሚት አድርጌ ሴንድ ማድረግ ነው የሚጠበቅብኝ ሌላው ደግሞ USDTን ሰሌክት ካደረኩኝ እንደምታዩት ኔትወርክ ያስመረጠኛል እንደ ቀድሞ ሁሉ TRC TONT ሚለውን ሰሌክት አድርግና ኮንቲኒው ለዋለው ከዛ የTRC TONT አድሬስ ይሰጠኛል እዚሁ ቴሌግራም ላይ ማለት ነው የቴሌግራሜን የTRC TONT አድሬስ ይሰጠኛል እሱን ኮፒ ካደረኩ በኋላ ባይናንስ ላይ ገብቼ ኦር ደግሞ ሌላ ኤክስተርናል ዋሌትም ሊሆን ይችላል እኔ አሁን እዚህ ጋር ባይናንስ ምላጩ ኦንሊ ባይናንስ ብቻ አይደለም እናንተ የፈለጋችሁት የክሪፕቶ ዋሌት ሊሆን ይችላል ሶ እሱ ላይ ገብታችሁ USDT ያችሁ ያለበት ዋሌት ላይ ገብታችሁ ሴንድ ትሉትና አድሬስ ጠይቃችኋል እዛ አድሬስ ቦታ ላይ ይሄንን እዚህ ጋር ኮፒ ያደረግነው የTRC TONT አድሬስ እናስገባለን እሱን ካስገባን በኋላ ኔትወርክ ያስመረጠናል እንደምታዩት አሁን ባክ ላደርግና ባይናንስ ላይ ምን እንደሚፈጠር ላሳያችሁ ወደ ሆም ፔጅ ትገቡና ዋሌት ሚለው ውስጥ ገብተን ከዛ በኋላ ስፖት ላይ እናደርገውና withdraw ሚለውን እንነካለን መሃል ላይ ያለውን ሶ withdraw ሚለውን ስንነካ አሴቶቹን ያስመረጠናል መላክ የምንፈልገውን USDT ሚለውን እናካለው ከዛ send via crypto ሚለውን አንዴ ክሊክ ታደርጋላችሁ ከዛ ከላይ በኩል አድሬሱን submit እናደርጋለን ወይ ደግሞ paste እናደርጋለን ኮፒ ያደረግነውን ከዛ ሁለተኛ ላይ ኔትወርክ ሚላለ የመጀመሪያው tron TRC TONT ሚለውን select እናደርጋለን so binance track ያደርጋል አድሬሱን ስታስገቡ ምን ሊሆን እንደሚችል ስለሚያቅ ሁለቱን ብቻ ነው የሚያመጣው ሲጀመር ስለዚህ TRC TONT ሚለውን እናካለን ኔትወርኩን በትክክል ማስገባታችሁን እርግጠኛ ከሆናችሁ በኋላ ባላንሱን አስገብታችሁ ሴንድ ማድረግ ነው ሶ እንዳልኳችሁ አድሬሶቹ ከተለያዩ ገንዘባችሁ መሃል ላይ ነው የሚቀረው እሱን እርግጠኛ ሆኖ ከዛ ሴንድ ትሉታላችሁ እዚህ ጋር ሪሲቭ እናደርጋለን ሌላው ሶስተኛው ደግሞ ኤክስቼንጅ ነው ኤክስቼንጅ ደግሞ ምንድነው ወይ ደግሞ ስዋፕ የሚባላል በሌላ ስሙ TonSpace ላይ አሁን ስዋፕ ነው የሚላችሁ ቴሌግራም ዋሌት ላይ ኤክስቼንጅ ነው ኤክስቼንጅ ማለት እንግዲህ ለምሳሌ ቶን ካላችሁ ቴሌግራማችሁ ላይ ቶን ካላችሁና USDT ብትፈልጉ ያንን ቶናችሁን ወደ USDT ኮንቨርት ማድረግ ትችላላችሁ ሌላው ደግሞ USDT ቢኖራችሁና ቶን ኮይን ብትፈልጉ USDTያችሁን ወደ ቶን ኮይን ባለው ልክ ኤክስቼንጅ በመታደርጉበት ሰዓት ባለው ከረንት ፕራይስ በዛው ልክ ኤክስቼንጅ ያደርግላችኋል ማለት ነው ይሄም ብቻ አይደለም እዚሁ ቴሌግራም ላይ ያሉትን አሴቶች በጠቅላላ ካንዱ ወደ አንዱ ኮንቨርት ማድረግ ትችላላችሁ ሶ ኤክስቼንጅ ማለት ያ ነው ወይ ደግሞ በሌላ ስሙ ስዋፕ ይባላል ማለት ነው ሶ እዚህኛው ክፍል ላይ የነበረው ወይ ደግሞ በክፍል 3 የነበረው እንግዲህ ሴንድ ማድረግ ሪሲቭ ማድረግና ሌሎች አሴቶችን ደግሞ ኤክስቼንጅ ማድረግ ነበር በቀጣይ ክፍል ደግሞ ስለ TonSpace በዝርዝር የምንመለከት ይሆናል እዚህ ጋር ያለንን ጨርሰናል ወደዚህኛው ቪዲዮ እንግባ በዚህኛው በአራተኛው ክፍል ደግሞ ስለ TonSpace በዝርዝር የምናይ ይሆናል ሶ ወደ ዋሌታችሁ ግቡ ወደ ዋሌታችሁ ስትገቡ ሁለተኛው ላይ ዋሌት አርን ከሚለው ዝቅ ብሎ TonSpace ቤታ ሚል ይመጣላችኋል TonSpace እዚህ ዋሌት ላይ ካሌላችሁ ወይ ደግሞ ለTonSpace አዲስ ከሆነ ዋሌታችሁ በዚህ መልኩ አሁን ባያችሁት መልኩ ነው የሚመጣላችሁ ሴቲንግስ ገብታችሁ ከፈለጋችሁ ዲሴብል ከፈለጋችሁ ኢኔብል ማድረግ ትችላላችሁ ዲሴብል ካደረጋችሁት ሴቲንግስ ገብታችሁ እንደምታዩት TonSpace ሚለው ጭራሽ ዋሌታችሁ ላይ ይጠፋል ሶ ወደ ሴቲንግ ገብተን ኢኔብል እናደርጋለን ኢኔብል ስናደርገው እዚህ ዋሌቱ ዳሽቦርድ ላይ ሁለተኛ ላይ TonSpace ቤታ ብሎ ይመጣላችኋል እንደምታዩት አዲስ ከሆናችሁ ስታርት ኤክስፕሎሪንግ ቶን ነው የሚላችሁ ሶ እሱን አንዴ ክሊክ ታደርጉታላችሁ ከዛ እንደምታዩት ሎግ አውት አድርጋችሁ ከነበረ ወይም ደግሞ ሌላ አካውንት ካላችሁ የነበራችሁን ሪከቨር አድርጉት ሌላ ቶን ከነበራችሁ እሱን እዚህ ላይ ሎጊን አድርጉት ይላችኋል ሶ እኛ አሁን አዲስ ነው ክሬት የምናደርገው ስታርት ኤክስፕሎሪንግ ቶን የሚለውን እናከዋለን እሱን እንደነካችሁትም አዲስ የTonSpace አካውንት ክሬት ያደርግልናል ማለት ነው ቀጥሎ ደግሞ እዚህ ጋር አካውንቱ ቢጠፋ ባካፕ እናደርግበት ነው በኢሜል ወይም ደግሞ ማኑዋሊ ባካፕ ማድረግ እንችላለን ሶ ሴኩሪቲ ፍሬዝ ነው ልክ ባካፕ ማኑዋሊ ነው አለሁኝ እኔ ለአሁን በኢሜል ትንሽ ስለማያቆይ ለቪዲዮ ስለማይመች ሶ እናንተ በኢሜል አድርጉትና በኢሜል ባካፕ ይልክላችኋል እነዚህን ሴኩሪቲ እዚህ ጋር እንደምታዩት አሁን ማኑዋሊ የሚለውን ስነካው ሴኩሪቲ ፍሬዝ ነው የሚሰጠኝ እነዚህ ሴኩሪቲ ፍሬዞች ስክሪንሾት አድርጋችሁ ሊሆን ይችላል ብቻ አስቀምጧቸው ወይም ሸምድዷቸው ዋሌታችሁን ባካፕ የምታደርጉት በእነዚህ ነው በነዚህ ሴኩሪቲ ፍሬዞች ነው ስለዚህ ቢጣፋባችሁ ብቻ ስልክ ሊጣፋ ይችላል ሌላ ጊዜ በሌላ ስልክ ሎጊን ለማድረግ እነዚህን ሴኩሪቲ ፍሬዞች ነው የሚጠይቃችሁ ስለዚህ እነሱን አስቀምጧቸው እነሱን አስቀምጧቸው ስላችሁ ደግሞ ሌላ ሰው እነሱን ማወቅ የለበትም ምክንያቱም ሌላ ሰው አወቃቸው ማለት ዋሌታችሁ ላይ የሆነ ገንዘብ ካለና ያ ሰው እነዛን ፍሬዞች ካወቀ የራሱ ስልክ ላይ ሊሆን ይችላል የሆነ ቦታ ላይ ሎጊን አድርጎ
የእናንተን ገንዘብ መውሰድ ይችላል። ስለዚህ እነዚህ ማለት ልክ እንደ ኢሜልና ፓስወርድ ሌሎች አካውንቶች ላይ ኢሜልና ፓስወርድ ነው የሚጠይቃችሁ ሎጊን ለማድረግ። ይሄኛው የTonSpace ዋሌት ደግሞ ሴኩሪቲ ፍሬዝ ነው የሚጠይቃችሁ አሁን ቀደም ስክሪንሾት ያደረግነው ማለት ነው። ስለዚህ እነዚህን ሴኩሪቲ ፍሬዞች ሴኩሪ ሆነ ቦታ አስቀምጣቸው። ኦልሞስት ወደ 24 የሚደርሱ ሴኩሪቲ ፍሬዞች ናቸው የሚጠይቃችሁ ሎጊን ስታደርጉ ወይ 3ቱን ወይ 4ቱን ሊሆን ይችላል። ከዛ ግን አንደኛ ላይ ወይ ደግሞ 15ኛ ላይ ማን እንዳለ ነው የሚጠይቃችሁ። ሶ እሱን በደንብ አስቀምጡ። ምናልባት አሁን ካላያችሁትና ካላስቀምጣችሁት ደግሞ ሴቲንግስ ገብታችሁ ሴኩሪቲ ፍሬዝ የሚላለ TonSpace ውስጥ እንደምታዩት ያመጣላችኋል። በፈለጋችሁ ሰዓት ኤኒ ታይም እነሱን ስክሪንሾት ማድረግ ወይ ደግሞ ማየት ማግኘት ትችላላችሁ። ሶ እንዳልኳችሁ አድርጉ። ሌላው ደግሞ ከታች በኩል ኮኔክትድ አፕስ የሚላለ ኮኔክትድ አፕስ ምንድነው? የተለያዩ ለምሳሌ ከሃምስተርና ከታፕ ስዋፕም ሊሆን ይችላል ሰሞኑን ኮኔክት እየተደረገ ነበርና ኮኔክት ስታደርጉ ከቴሌግራም ዋሌት ሳይሆን ውስጥ ካለው ከTonSpace ጋር ነው ኮኔክትድ የሚሆኑት። ሶ እነሱን ከፈለጋችሁ ገብታችሁ ኮኔክትድ አፕስ የሚለው ሴቲንግ ውስጥ ድሌት ማድረግ ትችላላችሁ ኤኒ ታይም ማለት ነው። ሶ አሁን ወደ TonSpace እንግባና የተወሰኑ ነገሮችን እንመልከት። የTonSpace ዳሽቦርዳችሁ ላይ ስትገቡ እንግዲህ ልክ እንደ ቴሌግራም ዋሌት ነው የሚያመሳስላችሁ ነገር አለ። መጀመሪያ ላይ ሴንድ ማድረግ የምትችሉበት በተን አለ። ሁለተኛ ላይ ዲፖዚት፣ ሶስተኛ ደግሞ ስዋፕ። ሶ ቴሌግራም ዋሌት ላይ እንዳያችሁት ሴንድ እና አድ ክሪፕቶ ነው። አድ ክሪፕቶ ማለት ዲፖዚት ማለት ነው። ዲፖዚት ማድረግ የምትችሉት TonSpace ላይ ወይ ከቴሌግራም ዋሌቱ ትራንስፈር ማድረግ ነው። ካልሆነ ደግሞ ከኤክስተርናል ዋሌት ከሆነ ቶን ብቻ ነው መቀበል የምትችሉት። ዩኤስዲቲ ምናምን አትችሉም። TonSpace ላይ ቶን ብቻ ነው መቀበል የምትችሉት። ካልሆነ ደግሞ ያላችሁ አማራጭ ከቴሌግራም ዋሌታችሁ ወደ TonSpaceአችሁ ትራንስፈር ማድረግ ነው። ሶ መላክም ላይ በተመሳሳይ ሁኔታ ወደ ኤክስተርናል ለምሳሌ ወደ ባይናንስ ከTonSpace መላክ የምትችሉት አክቹሊ ባይናንስ TonSpace ቶን የለውም። ወደ ሌላ ዋሌት ግን ቶን ወዳለው ዋሌት መላክ የምትችሉት ከTonSpace ቶን ብቻ ነው። ቶን የሚባለውን ቶክን ወይ ደግሞ ክሪፕቶ ብቻ ነው። ካልሆነ ግን ወደ ቴሌግራም ዋሌታችሁ ነው መጀመሪያ ዊዝድሮ የምታደርጉት የምታወጡት። ከዛ ደግሞ ከቴሌግራም ዋሌታችሁ ነው ከእንደገና ወደ ሌላ ኤክስተርናል መላክ የምትችሉት ዩኤስዲቲ ምናምን ከሆነ ማለት ነው። ሌላው ነገር ደግሞ ምናልባት ቶንኪፐር የምትጠቀሙ ከሆነ ይሄንኑ የTonSpace ዋሌታችሁን ቶንኪፐር ላይ ሎጊን ማድረግ ትችላላችሁ። ቅድም ያሳየኋችሁን 24ቱን ሴኩሪቲ ፍሬዞች ከያዛችሁ እነሱን ቶንኪፐር ላይ ይጠይቃችኋል ስታስገቡ ዋሌታችሁን ሎጊን ስታደርጉ። ከዛ እሱን ካስገባችሁለት የTonSpace አካውንታችሁ ዋሌታችሁ ቶንኪፐር ላይ መጠቀም ትችላላችሁ። ሶ ቴሌግራም ዋሌት ላይ ያለው ቶንኪፐር ላይ ያለው አክቹሊ እንደ TonSpace ራሱ ነውና ሶ ሴኩሪቲ ፍሬዙን ማስገባት ብቻ ነው የሚጠበቅባችሁ። ሌላው ደግሞ እዚሁ TonSpace ላይ ከመላክ ከመቀበል በተጨማሪ ስዋፕ ማድረግ ትችላላችሁ። ቀደም ቴሌግራም ላይ ኤክስቼንጅ ነበር። እዚህ ጋር ሶስተኛ ላይ ያለው ስዋፕ የሚለው ለምሳሌ ቶንኮይንን ወደ ዩኤስዲቲ፣ ዩኤስዲቲን ወደ ቢትኮይን፣ ቢትኮይንን ወደ ኖትኮይን ኤክስቼንጅ ማድረግ ማቀያየር ስትፈልጉ ስዋፕ የሚለውን በመንካት ስዋፕ ማድረግ ትችላላችሁ። አሁን እዚህ ጋር ባላንስ ስለሌለው ሶ እዚህ ስዋፕ አናደርግም። ነገር ግን በጣም ቀላል ነው። ባላንስ ካላችሁ አንዱን ወደ አንዱ ስዋፕ ማድረግ ትችላላችሁ። ሌላው እዚህ TonSpace ላይ አዲስ ከሆነ አካውንቱ እዚህ ዳሽቦርዱ ላይ እንደምታዩት የሚመጡ ቶን ኮይን እና ዩኤስዲቲ ብቻ ናቸው። ልክ ባላንስ አድ ስታደርጉበት ግን ሌሎች ተጨማሪ አሴቶችን ወይም ደግሞ ቶክኖችን አድ ማድረግ ትችላላችሁ። ሶ አራተኛው ክፍል ወይ ደግሞ የTonSpace ላይ የነበረን ይህንን ይመስላል። ጨርሰናል። ቀጣይ ደግሞ ወደ አምስተኛው ክፍል እንግባ። እዛ ደግሞ ስለ ኪዋይሲ ቬሪፊኬሽን ስለ ቴሌግራም ኪዋይሲ ቬሪፊኬሽን የምናይ ይሆናል። ኦኬ በዚህኛው ፓርት ደግሞ ስለ ቴሌግራም ኪዋይሲ ቬሪፊኬሽን በዝርዝር የምናይ ይሆናል። እንዴት ነው ኪዋይሲ ቬሪፊኬሽን የምንጨርሰው? ምን ምንድን ነው የሚያስፈልገው? በተጨማሪ ደግሞ የቴሌግራም ላይ ያለው የቬሪፊኬሽን የአይደንቲቲ ሌቭል አለው፣ እሱ ምን ምን አይነት ሊሚቴሽኖች አሉት፣ ወይ ደግሞ የአይደንቲቲ ሌቭሉ ከፍ ባለ ቁጥር ምን አይነት ጥቅሞች አሉት የሚለውን እናያለን። ሌላው በተጨማሪ ደግሞ ቴሌግራም ኪዋይሲ ቬሪፊኬሽን የሚመልስብን ወይ ደግሞ ቬሪፋይድ የሚያደርገን በምክንያት ነው የሚለውን እናያለን። ወደ ዋሌታችሁ ግቡና ከዛ ከላይ በኩል ያለውን የሴቲንግ ምልክት ንኩት። እሱን ከነካችሁት በኋላ ሶስተኛው ላይ አይደንቲፊኬሽን ሌቭል የሚላለ እሱን አንዴ ክሊክ ታደርጉታላችሁ። እሱን እንደነካችሁት በዚህ መልኩ ይመጣላችኋል። የመጀመሪያው ቤዚክ፣ ሁለተኛው ደግሞ ኤክስቴንድድ፣ ሶስተኛው አድቫንስድ የሚለው የአይደንቲፊኬሽን ሌቭሎች አሉ። ቤዚኩ ላይ እንግዲህ በቀን እስከ 1000 ዩሮ ድረስ ትራንዛክት ማድረግ ትችላላችሁ ወይ ደግሞ መቀበል ትችላላችሁ። ሁለተኛው ደግሞ በካርድ በዴቢት ካርድ ምናምን ካላችሁ እስከ 300 ዩሮ ድረስ መግዛት ትችላላችሁ። ሶ የመጀመሪያው ቤዚኩ P2P ላይ አትችሉም። P2P መግዛት መሸጥ አትችሉም። የቤዚኩ ላይ ባይዞ ናሽናል አይዲ ምናምን አያስፈልጋችሁም። አሁን የኔ ያለበት ሌቭል ቤዚክ ነው፣ ወይም ደግሞ ቀጥታ ስማችሁ ስልክ ቁጥራችሁ ብቻ ነው የሚያስፈልገው።
ቴሌግራም ላይ ባላችሁ አካውንት ነው መትከፍቱት። ሶ የመጀመሪያው ቤዚክ የሚባለው ሄ ነው። P2P ላይ መግዛትም መሸጥም አትችሉም። የምትችሉት በቃ እነዚህ ነው። ወደ ዋሌታችሁ አሴቶችን USDT ምናምን ዲፖዚት ማድረግ ትችላላችሁ እስከ 1000 ዩሮ ድረስ። ሶ የቤዚኩ ይሄን ይመስላል። ሁለተኛው ደግሞ ኤክስቴንድድ የሚለው ነው። ኤክስቴንድድ ላይ ስትሄዱ በቀን ፐር ዴይ እስከ 50000 ዩሮ ድረስ ትችላላችሁ። ሌላው መንዝሊ ደግሞ እስከ 500000 ዩሮ ድረስ ትራንዛክት ማድረግ ትችላላችሁ። በተጨማሪ ካርድ ፐርቼዝ ላይ ለምሳሌ በዴቢት ካርድ ምናምን መግዛት የምትፈልጉ ከሆነ ሌሎች ቶክኖች እንደ ቢትኮይን፣ USDT ምናምን በቀን እስከ 5000 ዩሮ ድረስ አክቹሊ መንዝሊ እኩል ነው በካርድ ፐርቼዝ ማድረግ ከፈለጋችሁ። P2P ላይ ስትሄዱ ደግሞ ልክ እዚህ የኢንካሚንግ ትራንዛክሽን ላይ እንዳለው በተመሳሳይ ሁኔታ በቀን እስከ 50000 በወር እስከ 500000 ትችላላችሁ ማለት ነው። እዚህ የኤክስቴንድድ ሌቭሉ ላይ እንግዲህ ቬሪፋይ ለማድረግ የሚያስፈልጋችሁ ናሽናል አይዲ ብቻ ነው። ካላችሁ በፋይዳ ናሽናል አይዲ ወይ ደግሞ በአዲሱ ናሽናል አይዲ ቬሪፋይ ማድረግ ትችላላችሁ። ጌት ሌቭል የሚለውን ከነካችሁ በኋላ እንደምታዩት በዚህ መልኩ ይመጣላችኋል። ሶ ናሽናል አይዲውን ፊት ለፊት እዚሁ ቴሌግራም ላይ ራሱ ሪዳይሬክት ያደርጋችኋል። ሶ ሰልፊ የሚጠይቃችኋል፣ እሱን ታስገቡለታላችሁ ማለት ነው። ስታስገቡ ግን ምንም አይነት ሪፍሌክሽን ምናምን እንዳይኖረው፣ በተጨማሪ ደግሞ ሁለተኛ አካውንታችሁ እንዳይሆን በጭራሽ። ቴሌግራም ላይ ድጋሚ አካውንት የምትከፍቱ ከሆነ አካውንታችሁ ይዘጋል። ስለዚህ ሜክ ሹር አንድ አካውንት፣ በአንድ የናሽናል አይዲ አንድ አካውንት ብቻ ነው የምትችሉት። ስለዚህ መልቲፕል አካውንት ካላችሁ በቃ ከዚህ ስልክ ላይ ወደዛ አውጧቸው፣ ወይ ደግሞ በቃ አንዱን ብቻ ተጠቀሙ። እንደምታዩት ወደ ቬሪፊኬሽን ሳይቱ ሪዳይሬክት ያደርጋችኋል። ናሽናል አይዲያችሁን ፎቶ አንሱለት፣ እንዳልኳችሁ ምንም አይነት ሪፍሌክሽን እንዳይኖር። ሶ እንደዛ አድርጋችሁ ሰብሚት አድርጎ ቬሪፋይድ ያደርጓችኋል። ይሄኛውን ሌቭል ቬሪፋይድ ካደረጋችሁ በኋላ ደግሞ ቀጣይና ሶስተኛው አድቫንስድ የሚለው ሌቭል ነው። አድቫንስድ ሌቭል ላይ እንግዲህ ከቤዚኩ ጀምራችሁ ኤክስቴንድድን ቬሪፋይ ካደረጋችሁ በኋላ ሶስተኛው ላይ የምታገኙት ሲሆን እሱን ቬሪፋይድ ለማድረግ ፕሩፍ ኦፍ አድሬስ ያስፈልጋችኋል፣ ወይ ደግሞ ሬሲደንሻል አድሬስ። ይህ ማለት እንደ ባንክ ስቴትመንት ብቻ አድሬሳችሁን ፕሩፍ የሚያረጋግጡ መረጃዎች ያስፈልጓችኋል። እሱን ቬሪፋይድ ካደረጋችሁ ሁሉም ነገር አንሊሚትድ ነው፣ እንደፈለጋችሁ መጠቀም ትችላላችሁ፣ ምንም አይነት ሊሚቴሽን የለውም። ሶ እሱን እንዳልኳችሁ እንግዲህ እንደ ዩቲሊቲ ቢል፣ ባንክ ስቴትመንት፣ ሬንታል አግሪመንት እነዚህን ነገሮች ሰብሚት ማድረግ ትችላላችሁ። እንዳልኳችሁ ግን አድሬሳችሁ መኖር አለበት። ሶ ባንክ ስቴትመንት ላይ ወይ ደግሞ ዩቲሊቲ ቢል ላይ አድሬሱ በትክክል ከሌለ ቬሪፋይድ አያደርጓችሁ፣ የሚመልሱባቸዋል። ሶ በትክክል ያለው ዶክመንት ካላችሁ ሰብሚት ማድረግና አንሊሚትድ የሆነ ፊውቸር መጠቀም ትችላላችሁ። ሶ እንዳልኳችሁ እዚህ ጋም እንግዲህ ሪፍሌክሽን እንዳይኖር ምናምን ስታስገቡ ማለት ነው። ሌላውና የብዙ ሰው ጥያቄ የሆነው ደግሞ ብዙ ጊዜ ቴሌግራም ላይ ቬሪፋይ ስታደርጉ ናሽናል አይዲ ምናምን ስታስገቡ ይመልሳሉና ለምን እንደሆነ ልንገራችሁ። ብዙ ጊዜ ቴሌግራም ላይ ቬሪፊኬሽን የሚመልሱት ወይ ደግሞ የሚያግዷችሁ ምክንያት በዛ ናሽናል አይዲ ሌላ አካውንት ሞክራችሁ ከሆነ ወይ ደግሞ መልቲፕል አካውንት የምትጠቀሙ ከሆነ አካውንቱን አፕሩቭድ ያደርጉባችሁም ይመልሱባችኋል። ምናልባት ደግሞ እንደዛ ሞክራችሁ መልሰውባችሁ ከሆነ ከስተመር ሰፖርቱን አናግሯቸው። ከስተመር ሰፖርቱን የክፍል ሁለት ወይ ደግሞ የዚህ የዳሽቦርዱ ቪዲዮ ላይ አለ። ሰው እዛ ገብታችሁ አናግሯቸው፣ ያስተካክሉላችኋል። እንዳልኳችሁ ቤዚክ እየተጠቀማችሁ እዚህ መታችሁ ቬሪፊኬሽን ከሞከራችሁና ከመለሰባችሁ ቤዚክ ላይ የምትጠቀሙትን ሁሉ ያግዷቸዋል። አሁን ለምሳሌ እንደምታዩት እኔ መላክ መቀበል ሁሉ እችላለሁ በቤዚክ ምንም ናሽናል አይዲ ሳላስገባ። ነገር ግን አሁን ቬሪፋይድ ለማድረግ ሞክሬ አስገብቼ ከመለሱብኝ ቤዚኩ ላይ ያለውንም ሌቭል አብረው ሊሚት ነው የሚያደርጉብኝ። ክሪፕቶ አድ ማድረግም ይከለክላሉ አንዳንዴ፣ በቃ ሙሉ በሙሉ ነው የሚከለክሉት። ስለዚህ በተቻላችሁ መጠን ባልኳችሁ መንገድ ቬሪፋይ አድርጉ። በአንድ ናሽናል አይዲ አንድ ብቻ፣ መልቲፕል አካውንት ብዙ አትጠቀሙ። መጠቀም ከፈለጋችሁ ደግሞ ሌላ ዲቫይስ ላይ ምናምን እንትን በሉት። ምክንያቱም ቬሪፋይ ለማድረግ የምትሞክሩ ከሆነ ሁሉንም ዋሌቶች እንዳልኳችሁ ሊሚት ያደርጓችኋል ማለት ነው። እሺ እንግዲህ እዚህ ጋር ያለንን ጨርሰናል። በቀጣይ ደግሞ ስለ ፒቱፒ ማርኬት በዝርዝር የምናይ ይሆናል። እንዴት እንደምትገዙ፣ እንዴት እንደምትሸጡ እሱን የምናይ ይሆናል። ወደ ቀጣይ ቪዲዮ እንግባ። ኦኬ በዚህኛው በስድስተኛው ክፍል ደግሞ ስለ ፒቱፒ ማርኬት ፒቱፒ ላይ እንዴት የፈለጋችሁትን አሴት ወይ ደግሞ ዩኤስዲቲ ቶን ኮይን ሊሆን ይችላል እንዴት እንደምትገዙ ያላችሁን ደግሞ እንዴት እንደምትሸጡ በዝርዝር የምናይ ይሆናል። ወደ ዋሌታችሁ ግቡና አራተኛው ላይ ኤክስቼንጅ ከሚለው ቀጥሎ ፒቱፒ ማርኬት የሚል አለ። እሱ ውስጥ ገብተን ሁሉንም በዝርዝር የምናይ ይሆናል ማለት ነው። መጀመሪያ ልክ እሱን ነክታችሁ ስትገቡ ባይ ኤንድ ባይ ወይም ደግሞ ሴል የሚል ይመጣላችኋል። ሶ መግዛት ከፈለጋችሁ ባይ፣ መሸጥ ከፈለጋችሁ ደግሞ ሴል የሚለውን እንነካለን ማለት ነው። መጀመሪያ እስኪ ከባይ እንጀምርና ባይ ውስጥ ገብተን ያለውን በዝርዝር እንመልከት። ሶ ባይ የሚለውን አንዴ ክሊክ ታደርጉታላችሁ። እንደምታዩት እዚህ ጋር የሚሸጡ ሰዎች አሉ። ሶ እኛ የምናደርገው እንግዲህ ከላይ የምናስተካክላቸው ነገሮች አሉ። መጀመሪያው ላይ ሜተድ የሚል አለ።
method ወይ ደግሞ ከስር all የሚለው so እሱን አንድ ክሊክ እናደርገውና payment methodችን select እናደርጋለን ማለት ነው። payment method ማለት ለምሳሌ ለዚህ ሰውዬ የምንከፍልበት እዚህ ጋር የሚሸጡ ሰዎች ለነሱ የምንከፍልበት እዚህ ጋር ያሉ ሰዎች አንዳንዶቹ በCBE አንዳንዶቹ በአቢሲኒያ በተለያዩ ባንኮች በቴሌብር ማለ በዛ ነው payment መቀበል የሚፈልጉት። ስለዚህ እኛ ደግሞ መክፈል የምንችለውን payment የሚለውን ነክተን select እናደርጋለን። ለምሳሌ እኔ CBE የሚለውን ነካው። ሁለተኛ ደግሞ verification የሚላለ so እሱን አንድ ክሊክ እናደርገውና trusted merchant እና national ID verification verified የሚላለ so trusted merchant የሚባሉት advanced ወይ ደግሞ ሶስተኛው ሌቭል ላይ የደረሱት ናቸው። so እነ ሶስት trusted የሆኑ merchantዎች ናቸው። ሁለተኛው ላይ ያለው ደግሞ የዚህ የሁለተኛው ወይ ደግሞ extended ላይ ቀደም verification ላይ ተነዋል national ID ብቻ በnational ID ብቻ verified ያደረጉ ናቸው። so trusted የሚለውን select አድርጉት more trusted የሆነው የተሻለ የሚሆነው። ሶስተኛው ላይ ደግሞ currency የሚላለ so currency የሚለው ምንድነው ለምሳሌ ETB ከሆነ ኢትዮጵያ ያሉ መሸጥና መግዛት የሚፈልጉ ሰዎችን ነው የሚያመጣላችሁ። እሱን ደግሞ ወነክታችሁ ሌላ ወይ ደግሞ GBP ወይ USD ካደረጋችሁት ደግሞ የሌሎች ሀገራቶች ለምሳሌ USD ካደረጋችሁት USA ውስጥ የሚኖሩ በዶላር መግዛትና መሸጥ የሚፈልጉ ሰዎችን ነው የሚያመጣላችሁ። ስለዚህ ያ ደግሞ ለኛ አይሆንም። እኛ የምንፈልገው ክሪፕቶ ሰተን ወይ ደግሞ ሽጠን ገንዘብ ብር ነው የምንፈልገው ወይም ደግሞ ብር ሰተን ያለን ብር ስለሆነ ክሪፕቶ ነው የምንፈልገው። so ETB የሚለው ላይ እንተለዋለን። ሌላው ቀጥሎ ያለው ደግሞ ክሪፕቶ ነው የሚለው። ክሪፕቶ የሚለውን ስትነኩት USDT ቶን ኮይን ኖት ኮይን የሚል ይመጣላችኋል። እናንተ ታዲያ ከነዚህ ውስጥ መግዛት የምትፈልጉትን ለምሳሌ ቶን መግዛት ከፈለጋችሁ ቶን የሚለውን ትነኩታላችሁ። እዚህ ጋር ቶን የሚሸጡ ሰዎችን ከላይ በኩል ደግሞ ምን ያክል እንደሚሸጡ በዝርዝር ያመጣላችኋል ማለት ነው። ቀጣዩ ደግሞ እዚህ ጋር አማውንት ነው በብር የዚህ ለምሳሌ 5000 ብር ከሆነ ያ 5000 ብር ብላችሁ ትጽፋላችሁ። ከዛ በዛ ሌቭል በዛ ዋጋ መሸጥ የሚፈልጉ ከዛ ጀምሮ መሸጥ የሚፈልጉ ሰዎችን ያመጣላችኋል ማለት ነው። ምክንያቱም ሁሉም እናንተ በምትፈልጉት ፕራይስ መሸጥ አይፈልጉም የሆነ ገደብ አላቸው። እሱን ደግሞ አሳያችኋለሁ። ለምሳሌ እዚህ ጋር እንደምታዩት አሁን እነዚህ ትረስትድ የሆኑ ሜርቸንቶች ናቸው። ከላይ በኩል ያለው የመጀመሪያው 241 ትሬዶችን አድርጓል። ኦልሞስት 98% ሰክሰስፉል ትሬድ አድርጓል። ሁለተኛው ደግሞ አቬለብል የሚለው 5.6 ቶን አለው። ሊሚት ደግሞ ከ2000 ብር እስከ 5000 ብር ባለው ነው የሚሸጠው። ለምሳሌ እዚሁ ሰውዬ ላይ ገብታችሁ ባይብላችሁ የ1000 ብር መግዛት አትችሉ። ምክንያቱም ሊሚቱ ከ2000 ብር ጀምሮ እስከ 5000 ብር ነው። ሶ ሊሚቱን ማየት አለባችሁ። እዛ ጋር ባላንስ ወይ ደግሞ አማውንት ብለን ያስቀመጥ ነው ለዛ ነው። ፔመንት ሜተድ ደግሞ አቢሲኒያ ኤንድ ሲቢኢ ነው። ሶ ፔመንት ሜተዱን ማየት አለባችሁ። ምክንያቱም ሰውዬው አቢሲኒያ ብቻ ኖሮት እናንተ በሲቢኢ ልትከፍሉ ስለማትችሉ ግዴታ ፔመንት ሜተዱን ማየት አለባችሁ። እሱን ካያችሁ በኋላ ዋጋው ፕራይሱ ከተስማማችሁ ሊሚቱ ልክ ከሆነ ባይ የሚለውን ትነካላችሁ። ከዛ በኋላ እዚህ ጋር በብር የስንት ብር መግዛት እንደምትችሉ ትጽፋላችሁ ማለት ነው። ሶ እዚህ ጋር አሁን እኔ 1400 ብር አልኩት፣ አልችልም። ሊሚቱ ከ2000 ብር ጀምሮ ነው። 2500 አረኩት። በ2500 ብር 2.77 ቶን መግዛት ትችላለሁኝ። ሶ እንደዛ ካደረጋችሁ በኋላ ፔመንት ሜተዱን ገብታችሁ አካውንታችሁን ካስገባችሁ ካስተካከላችሁ በኋላ ባይ ትሉታላችሁ። እንዳልኳችሁ ግን ባይ ለማለት ቢያንስ እንኳን ሁለተኛው ሌቭል የአይደንቲፊኬሽን ሁለተኛው ሌቭል ላይ መድረስ አለባችሁ። ሁለተኛው ማለት ኤክስቴንድድ የሚለው ወይም ደግሞ ናሽናል አይዲ አስገብታችሁ ቬሪፋይድ የምታደርጉት ማለት ነው። ሶ በቤዚክ ወይ ደግሞ በስምና ስልክ ቁጥር ባስገባችሁት ፒቱፒ ላይ መግዛት መሸጥም አትችሉም። ስለዚህ ባይ ስትሉት ቀጥታ ናሽናል አይዲ ይጠይቃችኋል ወይ ደግሞ ቬሪፊኬሽን ይጠይቃችኋል። ስለዚህ ፒቱፒ ላይ መግዛትና መሸጥ ከፈለጋችሁ ግዴታ ቬሪፋይድ ማድረግ አለባችሁ ቢያንስ እንኳን የሁለተኛውን ሌቭል ማለት ነው። ሶ መግዛት ላይ የነበረው ይሄኛው ነው። ምንም የሚያስቸግር ነገር የለውም። ናሽናል አይዲያችሁን ቬሪፋይድ አድርጉ። ከዛ ያለውን ነገር በደንብ ይዩት። በቀላሉ መግዛት ትችላላችሁ። ከገዛችሁ በኋላ ብሩን ከላካችሁለት በኋላ ስክሪንሾት ልኩለት አላችሁ፣ ክሪፕቶን ሪሊስ ያደርግላችኋል ማለት ነው። አሁን ደግሞ ባክ አድርጉትና ሴል ብለን እንዴት መሸጥ እንደምንችል ክሪፕቶ ካለን ወይም ደግሞ ቶን USDT ሊሆን ይችላል እንዴት አድርገን በብር መሸጥ እንደምንችል እንመልከት። ልክ እንደገባችሁ መጀመሪያ ፔመንት ሜተድ ወይ ደግሞ ሜተድ የሚለውን ትነኩትና ሲቢ ታደርጉታላችሁ ወይ ደግሞ የፈለጋችሁትን እናንተ ያላችሁን። ሁለተኛው ደግሞ ትረስትድ ሜርቸንት ታደርጉታላችሁ። ሌላው ደግሞ እዚህ ከረንሲ ላይ ገብታችሁ ኢቲቢ ካልነበረ ኢቲቢ ታደርጉታላችሁ፣ ምክንያቱም እኛ በብር ነው መሸጥ የምንፈልገው። ክሪፕቶ ላይ ደግሞ የመሸጥ ያላችሁ ለምሳሌ USDT ካላችሁ USDT የሚለውን ሰሌክት ታደርጋላችሁ። ሶ እንዳልካችሁ ይሄ የባይና የሴሊው ተመሳሳይ ነው እዚህ ጋር የምታስተካክሉት ነገር። ሶ አማውንት የሚለው ላይ ገብታችሁ ደግሞ የምትፈልጉትን አማውንት መሸጥ የምትፈልጉት ለምሳሌ 5 ቶን ካላችሁ
5 ቶን የሚሆነውን price የ5000 ብር መሸጥ ፈልጋለሁ ብላችሁ ሊሚት አስቀምጣላችሁ። እዚህ ጋር የሚሸጡ ሰዎች አሉ እንደምታዩት። ሌላው ነገር ደግሞ ልክ buy ላይ እንዳየነው ሁሉ እዚህ ጋርም ሊሚት አላቸው። ከዚህ እስከዚህ ነው መግዛት የምንፈልገው ብለው ያስቀምጣሉ። እሱም በደንብ ቼክ አድርጉትና እናንተ የሚሆናችሁ ከሆነ ገብታችሁ sell የሚለውን ንኩና መሸጥ የምትፈልጉትን ቶን ለምሳሌ 10 ቶን ከሆነ ተጽፉና ከዛ ሴል ትሉታላችሁ። እንዳልኳችሁ እዚህ ጋር ያሁን የቤዚኮ ስለሆነ ሊሚት አለው ራሱ ከ0.6 እስከ 20 ቶን ነው የሚለኝ። ሶ ቬሪፊኬሽናችሁን ጨርሶ ያኔ በደንብ ሌቭሎቹ ይስተካከሉላችኋል። እዚህ ጋር ያሉት ሊሚቶች ይነሱላችኋል። ከዛ ገብታችሁ መሸጥ ትችላላችሁ። ልክ ሰውየው በተመሳሳይ ስም ገንዘቡን አስገብቶ ስክሪንሾት ይልክላችኋል። ከዛ አካውንታችሁ ላይ ገብታችሁ ቼክ አድርጋችሁ የተላከው የተባለው እዚህ ጋር የተጠቀሰው ገንዘብ ከገባላችሁ ቼክ አድርጋችሁ በኋላ የምትሸጡት ነው ወይ ደግሞ የኤስዲቲ ቶን ሊሆን ይችላል ሪሊስት አድርጉለታላችሁ ለሰውየው ማለት ነው። ሌላው ደግሞ ስትገዙም ደግሞ ፔመንት ስትከፍሉ ከመክፈላችሁ በፊት ፔመንት መክፈላችሁ ኖቲፋይ አድርጉት። ከዛ በኋላ ፔመንቱን ክፈሉና ስክሪንሾት ላኩለት ያኔ ሪሊስት ያደርጉላችኋል። ሁለቱም ስትገዙም ስትሸጡም የተወሰነ ጥንቃቄ ያስፈልጋል። ሶ እንደዛ አድርጉ። ፒቱፒ ላይ የነበረው ነገር ይሄንን ይመስል ነበር። ሙሉ ቪዲዮን ጨርሰናል። ሶ በቀጣይ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ። ቴሌግራም ላይ የነበረው ያጠቃቀሙ ጋይድ ይሄንን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።